ያው እስካሁን ሰምታችኋል ብዬ አስባለሁ። አሌክስ ወንድሙን በጎርፍ አደጋ ምክንያት አጥቶታል። ጎርፍ አደጋ የተከሰተው እዚሁ መርካቶ መሀል አማኑኤል ላይ እንደምትመለከቱት ጎርፉ የሰባት ቤቶችን ነው ያጠፋው እና በሰባት ቤቶች ውስጥ የሚኖሩ 19 አባወራዎችን ነው ያፈናቀለው። ጎርፉ ይህንን የመሰለ አደጋ አስከትሏል ማለት ነው። ከቤቶች በተጨማሪ ደግሞ መጋዘንንም እንዲሁ አፍርሷል። በጣም ትልቅ መጋዘን ነው። መጋዘኑ ሙሉ ውሃ ነበረ እና አዲስ አበባ መሀል እንደዚህ አይነት ነገር መከሰቱ በጣም ያስገርማል፣ በጣም ያሳዝናል። በተለይ ደግሞ እዚሁ መርካቶ መሀል አማኑኤል አካባቢ መፈጠሩ በጣም ያሳዝናል። አሁን ላይ ሁላችንም ማድረግ የምንችለው ለአሌክስም ሆነ ለሌሎች 19 አባወራዎች የተቻለንን በአቅማችን መርዳትና መድረስ ነው። እናም እኛ እዚህ ተገኝተን ከጓደኞቻችን ሆነን ብዙዎች ሆነን የተቻለንን አድርገናል። ያው ከምንም ነገር በላይ ደግሞ ለሰው ልጅ የሚያስፈልገው ሰው ነው አብሮነታችንን። አሌክስ ብቻውን እንዳልሆነ እዚሁ ለመግለጽ እንፈልጋለን። አሌክሶ ብቻህን አይደለም አለንለ በሚያስፈልግ ነገር ሁሉ እኛ አብረንነ። ሌሎችም እንዲሁ በዚህ አደጋ የተጎዳችሁ አብረናችሁነን፣ እኛ አለን አጠገባችን። እናም ይሄ ነገር ኦልሬዲ አንዴ ተከስቷል። ምንም ያለፈን ነገር መመለስ አችልም፣ ግን ከዚህ በኋላ መከላከል የምንችለው ብዙ የጎርፍ አደጋዎች አሉ። ብዙ ተመሳሳይ አደጋዎችን መከላከል እንችላለን። አሁን ላይ አዲስ አበባ ላይ በጣም ከባድ ጎርፍ እየተከሰተ ነው። ሜትሮሎጂም እንደዘገበው ከሆነ በቀጣዩ 10 ቀናት ላይ በጣም ከፍተኛ ጎርፍ ይመጣል ተብሎ እየተጠበቀ ነው እና ይህንን ነገር ጎርፍ ውሃ ብቻ ሆኖ እንዲያልፍ ጉዳትም ካስከተለ የሚያስከትለው ጉዳት ንብረት ላይ ብቻ እንዲሆን የሰው ልጅ ህይወት እንዳይጠፋ የተቻለንን እናደርግ። ይህንን የምትመለከቱ የሚመለከታችሁ አካላት፣ የመንግስት አካላት እባካችሁ ከዚህ በኋላ የሰው ልጅ ህይወት አይጥፋ። ከዚህ በላይ ቤተሰብ ለቅሶ አይቀመጥ። ከዚህ በላይ ሰዎች አይጎዱ። ከስለዚህ ማድረግ የሚገባ እናደርገን። ሁላችንም የሰው ልጆችን ህይወት እናትርፍላለሁ። ስለዚህ ሁላችንም አሌክሶንም ሆነ ሌሎችንም ቤተሰቦች መርዳት የምትፈልጉ ሰዎች ኮሜንት ላይ የባንክ አካውንት ቁጥራቸውን አስቀምጥላችኋለሁ። በዛ አካውንት ላይ የተቻላችሁን የምትችሉትን መደገፍ ትችላላችሁ።